ከእይታ ስለተሰወረችው ድምጻዊት ያልተሰማ ምስጉዳዮች እንዴት ከረማችሁልን ውድ ቤተሰቦቻችን ዛሬ ስለ ሰላማዊት ዮሐንስ ያልተሰሙ አምስት ጉዳዮችንና ከሰሞኑ በዝነኛዋ ላይ ስለተከሰተው አነጋጋሪ ጉዳይና ታያሽ ስለሆኑ መረጃዎች ይዘንላችሁ መጥተናል ቪዲዮን እስከ ፍጻሜው በመመልከት የምናስቃኛችሁን ምርጥ ጉዳዮች ያገኙ ዘንድ እንጋብዛችኋለን ለቻናሉም አዲስ ከሆኑ የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ተሰምተውም ያልተስተዋሉ አምስት ጉዳዮችን እጅግ በተለየ ሁኔታ እያቀረበ የሚገኝ ቻናል ነውና ሰብስክራይብ አድርገው የደውል ምልክቱን በመጫን የምርጦቹን ገጽ ይቀላቀሉ። ይህ የሀበሻ ምርጥ አምስት ነው። አምስተኛ ጥቂት ስለ ሰላማዊት ዮሐንስ ወልቃይት ተወልዳ ከሰባት አመቷ ጀምሮ በአዲስ አበባ ስለኖረችው አርቲስት ሰላማዊት ዮሐንስ አስተዳደግ የህይወት ውጣ ወረድ የስኬት ከፍታና ሌሎች ተያያዥ ጉዳዮች የማያውቅ ተመልካች ይኖራል ብለን አንጠብቅም እኛም በእነዚህ ጉዳዮች ላይ ከማተኮር ይልቅ ያልተሰሙ ባልናቸው ጉዳዮች ላይ መረጃዎችን አጠናክረናል ዝነኛዋ በኢትዮጵያና በውጭ ሀገራት በትግርኛና በአማርኛ ዘፈኖች የምትታወቅ የሙዚቃ አርቲስት ናት። ሰላማዊት እንደ አውሮፓ አቆጣጠር ከ2015 ወዲህ ምርጥ ከሚባሉ የኢትዮጵያ ሙዚቃ አርቲስቶች መካከል እንድትሆን ያደረጓትን በርካታ ባህላዊና ዘመናዊ ስራዎችን ሰርታለች። እኛም ሰምተናቸው ወደናቸው ወዝወዝ ብለንባቸዋል። ታዲያ ዝነኛዋ ከሙዚቃው አጥፍ በመልኳና በውበቷ የማረከቻቸው አላፍ መሆናቸው ማይካዱነት ነው። በርግጥ በአንዳንድ የማህበራዊ ሚዲያዎች በኩል ዝነኛዋ ከሃውቢት ጋር ልትሞሸር ነው የሚል ወሬ ንፋስ የበርካታ ወዳጆች አድናቂዎቿን ቅስም ለመስበር ከጫፍ ደርሶ እንደነበር ይታወሳል። ሌላኛው ዝነኛዋ በተለያዩ የሀገር ቤትና የባህር ማዶ የሙዚቃ መድረኮች ላይ በመገኘት ስራዎቿን ስታቀርብ አንዳንድ አነጋጋሪ ክስተቶችም ተፈጥረው ለብዙዎች መነጋገሪያ ሆነው ነበር። ነገር ግን የዝነኛዋ ትክክለኛ ማንነት ከዚህም ሻገር ያለ ነበር። ወነተኛ ስሟ ግንብነሽ ዮሐንስ ነበር የተወለደችው በሰሜን ጎንደር ወልቃይት ነበር ከግንብነሽ ወደ ሰላማዊት ግን አይከብድም ትሉ ይሆናል ጉዳዩ ወዲ ነው ሰላማዊት የሚለው ስም የተወለደው እንደ ብዙዎች እንደ መድረክ ስምነት ብቻም አልነበረም የማንነትን ማሊያ ከመደረብ አንጻር እንጂ እነዚህን መሰል ጉዳዮችን ሰምታቸው እንዳልቀሩ በመተማመን ወዳልሰሙት ጉዳዮች እንሻጋግራችሁ አራተኛ ትህነግና ሰላማዊት ራሱን የትግራይ ህዝብ ነጻ አውጪ ግንባር በማለት የሚጠራውን በኢትዮጵያ እጅግ አስከፊ የሚባልና ትውልድን ያወደመ ርዕዮት በመከተል አገር ያፈረሰው የተገንጣዮች ጥርቅም አንዳንዶች ህዋት ራሱ ነው ብለው ይገልጹታል። አዲስ የተመሰረተውን ብልጽግና ፓርቲ አልቀላቀልም ብሎ ካፈነገጠ ወዲህ ሁኔታዎች መስመር እየለቀቁበት ቢመጡም ከባህር ማዶ ባሉ ፈርጣማ ዲያስፖራዎች ታግዞ የትግል ችቦን ለኩሷል። ለጊዜው አጥር ላይ መንጠልጠሉን አማራጭ አድርጎታል ይላል መረጃችን። ታዲያ በማንነት ባለ መሃል የተወጠረችው ዝነኛዋን በርከት ባሉ ጉዳዮች ዙሪያ እንደሚገፋት የሚናገረው ይሄ ድርጅት በወቅታዊ የሀገራችን መንግስት በኩል ጠንከር ያለ ምርመራን እያስተናገደ ነው። ከትህነግ ጋር ንክኪ ያላቸውን ሰዎች ለይቶ ጓዳ ጎድጓዳቸውን እያመሰ መሆኑ እውን ነው። ታዲያ ዝነኛዋም የዚህ ሰለባ ነበረች። ይሄኔ ነው ትህነግ ዝነኛዋን በመላ በጥበብ በዚህም በዛም አድርጎ ከሀገር ያሸሻት። መላ ካለ እስከ ዩኤስኤ መንገድ አለ እንዲሉ። በአሜሪካ በምትገኝ ሚኒሶታ ስቴት ያረፈችው ዝነኛዋ እዛ ስትደርስ ግን ጉዳዩ እጅግ ከብዶ ጠበቃትና ያላሰበችው አዘቅት ውስጥ ገባችና አረፈችው። በጠላቶቿ ተቀባ ነቃች። እንደ ዮናስ በአሳ ነባሪ ሆድ ውስጥ ራሷን አገኘችው። ያኔ ነው ጉዳዩ እጅግ መስመሩን መልቀቅ የጀመረው። ዝነኛዋ በተደራጁ ወንበዴዎች። ሶስተኛ የፍቅር ህይወቷ። ሰላማዊት ሙዚቃን ሰርታ በዩቲዩብ ሪካርዶች መስበሯ አዲስ ነገር አይደለም። ከነዚህ ውብ ሙዚቃዎች መሃል ደግሞ ዞማዋን ሰምቶ ወዝወዝ ያላለበት የለም። ከላይ በመግቢያችን ላይ እንደገለጽነው በሙዚቃው ላይ በፊቸሪንግ የተሳተፈው ሃሁቢትስ ጋር የፍቅር ግንኙነት ጀምራለች የሚለው ወሬ ከተራ ወሬነት ሻገር ያለ እንደሆነ ብዙዎች ይስማማሉ። እንስቷ በመገናኛ ብዙሃን በኩልም ቀርባ ይህንን ባታስተባብለውም ዝነኛው ግን ግልጽ የሆነ የፍቅር ትስስር በወቅቱ እንደሌላቸው ተናግሮ ነበር።
ከዛ ጊዜ በኋላ ግንኙነታቸው መስመር እንደያዘና ከተዳር ጫፍ ላይ እንደደረሱ አንዳንድ ምንጮቻችን መረጃዎችን አድርሰናል። ዝነኛ እና ድምጻዊቷ በዚህ ወቅት ሳሉ ነበር አስደንጋጭ ጉዳይ ተከሰተው። በርግጥ የሁለቱ የፍቅር ጉዳይ አልተረጋገጠና ከተራ ወሬ ያልተሻገረ ነው ብለው የሚሞግቱ ጥቂት የሚባሉ ሰዎች አይደሉም። ይፋዊ የሆነ መልስ ከዝነኞቹ እስካልተገኘ ድረስ ጉዳዩን በመረጃ ደረጃ መያዙ አይከፋም። ሁለተኛ፣ ሰላማዊት ዮሐንስና ስደት። ወደ አሜሪካን በአመት ከአንድ ሚሊዮን በላይ ሰዎች ይሰደዳሉ ይላል ያገኘነው ጥናት። ወደ ሳውዲ አረቢያ ደግሞ ከ6 ሚሊዮን በላይ እንደሚሆኑ ጥናቶች ያሳያሉ። ከሀገራችን በአመት 1 ሚሊዮን ሰዎች ወደ ተለያዩ ሀገራት የሚሰደዱ እንደሆነ ቁጥሮች ይናገራሉ። ከትግራይ አባቷና ከአማራ እናቷ የተወለደችው ድምጻዊት በ90ኛ አመቷ ነበር ወደ መዲናይቱ የመጣችው። በመላእከ ገነት ዮሐንስ አምባው ቤት ያደገችው ዝነኛዋ በአንድ ወቅት ኑሮን ለማሸነፍ ወደ አረብ ሀገር ተሰዳ ነበር። በዛ አስቸጋሪ ወቅት ውስጥ ራሷን ለምታልመው ስኬት ለመብቃት የወጣች የወረደችበትን አስቸጋሪ ጊዜን ከመናገር ብትቆጠብም ጉዞዋ አልጋ በአልጋ እንደማይሆን ግን ግልጽ ነበር። ከሰሞኑም በትህነግ እርዳታ አትላንቲክን ተሻግራ ያለችው ሙዚቀኛዋ አሁን ላይ እገታ በሚመስል ሁኔታ ላይ ትገኛለች። ጊዜ የገፋው ሲወድቅ ጠብቀህ ቅለበው የሚባል ጉዳይ የተከሰተ ይመስላል። ስለ እገታውና ተያያዥ ጉዳይ በቀጣዩ ርዕስ ስር የምናመለክተው ይሆናል። አንደኛ፣ የሰላማዊት ዮሐንስ እገታ። እኛ የምናስተዳድራት ኢትዮጵያ ትፍረስ ብለው ደፋ ቀና የሚሉ አንዳንድ ኃይሎች ሀገሪቷን ማመስ ከጀመሩ ውለው አድረዋል። ታዲያ ከነዚህ የዘመኑ ጉዶች ጋር እጅና ጓንት ነች ብለው የሚያስቡ አንዳንድ አካላት ዝነኛዋን አግተዋል። ሰላማዊት በሀገረ አሜሪካ በእርዳታ ስም ኮንሰርት የሚያዘጋጁ የጁንታውን ንዑሳን ጥሪ እንደሰማች አንድ ጉደኛ ሙዚቃ ጀባ ለማለት በዝግጅት ላይ ሳለች ይሄ ጉዳይ ተከስቷል። ብዙዎች ምን ብላ ትዘፍን ይሆን እያሉ የዝነኛዋን ሙዚቃ በሚጠባበቁበት ወቅት ይኸው ጉዳይ መፈጠሩ ትኩረትን መሳቡ አልቀረም። ከዚህ ቀደምም በእርዳታ ስም የተሰበሰበውን 2 ሚሊዮን ብር ደም የጠማቸው የደም ነጋዴ የትግራይ አክቲቪስቶች እንደ ቃሙት እያወቀች ለሌላ 2 ሚሊዮን ብር ሽር ጉድ ስትል የነበረችው ዝነኛዋ በማንና እንዴት ታገተች? ጉዳዩ እንደምናስበው አይነት የመጠለፍ ወይም አግቶ የመውሰድ አይነት አይደለም። ዝነኛዋ ባረፈችበት ቤት እንዳለች መንቀሳቀስ የማትችልበት አይነት ሁኔታ ውስጥ ገብታለች። ይህ ጉዳይ ከሰሞኑ እንደሚፈታና መፍትሄ እንደሚያገኝ እየተመኘን ከሰሞኑ ከእግታ ውስጥ በስተጀርባ እንዴት ያለ እውነት አለ የሚለውን መሰል ጉዳዮች ይዘን ብቅ እንላለን። ለድምጻዊቷም መልካሙን ሁሉ እንመኛለን። ክብሯን የሀበሻ ምርጥ 5 ቤተሰቦች፣ ለዛሬ ያሰናዳንላችሁ የስካሁኑን ይመስላል። ቪዲዮን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን ሰብስክራይብ ያድርጉ። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በኮሜንት መጻፊያው በኩል ያጋሩን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።